ስተዲ ዲዛይን በጣም አስፈላጊ ጉዳይ ነው። ስተዲ ዲዛይን ማለት ምን ማለት ነው? አንድን ጥናት በምንሰራበት ጊዜ ወይም አንድ ተመራማሪ ጥናት በሚሰራበት ጊዜ ከምን ጀምሮ በምን አይነት አቅጣጫዎችን ተከትሎ ምን አይነት ግብን ለማሳካት በምን አይነት መንገዶችን መጠቀም ይችላል ወር መሄድ አለበት የሚል አቅጣጫ ፕላን ማለት ነው። በቃ ፕላን ነው። ስተዲ አንድ የምንሰራውን ስራ በስነ ስርዓቱ ዲዛይን እንግዲህ ማለት ያው ግልጽ ነው ይመስለኛል። ዲዛይን አድርገን ለምሳሌ በእንደዚህ አይነት ሁኔታ ዳታዬን የምሰበስበው ከዚህ ቦታ ነው፣ ከዚህ እስከዚህ ጊዜ ነው፣ ታይም ጊዜውን በመወሰን የምጠቀመው ሁኔታ ከዚህ ወረዳ ይሄን ቀበሌ ወይ ደግሞ ከአንድ ቀበሌ ውስጥም ለምሳሌ ከሆነ ይሄን መንደር ወይ ደግሞ በዚህ አይነት መንደር እኔ የምሰባሰባቸው ናሙናዎችን እጠቀማለሁ የሚል ፕሮቶኮል እናወጣለን። በአጠቃላይ ፕሮቶኮል ማለት ነው። ኦኬ። ከዛ በኋላ ዳታው ወደ ፊልድ ከመሄዳችን በፊት የወረቀት ስራ ነው። በአጠቃላይ የዲዛይን ስራ ወረቀት ላይ አጠቃላይ ስራውን እንጨርሳለን። ከዛ በኋላ ወደ ፊልድ የምንሄደው ይህንን ስራ ከጨረስን ነው ማለት ነው። ሶስት አይነቶች አሉ በአጠቃላይ ለማየት። የመጀመሪያው ቅድም እንዳልኩት ኤክስፕሎሬሽን ኦር ኤክስፕሎራቶሪ ታይፕስ ኦፍ ስተዲ ዲዛይን። ኤክስፕሎራቶሪ ማለት በጣም በአጭር ጊዜ ውስጥ እኛ በተሰማራንበት ሙያ ሊሆን ይችላል ወይ በሆነ በተሰማራንበት ቢዝነስ ሊሆን ይችላል፣ የከስተመሮቻችን የተቀጣሪዎቻችን ወይ ደግሞ ለማጥናት የፈለግነው ኮሚኒቲ በጣም በአጭር ጊዜ በ15 ቀን በወር ኦር በሁለት ወር ውስጥ እንዳው ምን አይነት ሐሳብ ነው ያለው ሁኔታ ምን ይመስላል የሚለውን ለመስራት ይሄንን ስተዲ ዲዛይን እንጠቀማለን። ምክንያቱም አንደኛ በጣም ወጪ ቆጣቢ ነው፣ ጊዜን በጣም ሴቭ ያደርግልናል። ሌላው ደግሞ ከበጀት አኳያ፣ ሁለተኛው ደግሞ ሌላው በጣም ኢምፖርታንት ፖይንት ምንድነው? ሌላ በጣም ጠንከር ያለ ዲዛይን ለምሳሌ አሁን እዚህ ቁጭ ብዬ የሆነ ቦታ አፋር ክልል ድሬዳዋ ሆኜ ከአፋር ክልል የሆነ ዳታ ለመሰብሰብ የሆነ ጉዳይ ላይ ባስብ እዚህ ቁጭ ብዬ የ2 ሚሊዮን ብር የ3 ሚሊዮን ብር ዳታ ማነው ፕሮጀክት ቁጭ ብዬ ቤቴ ዲዛይን ከማድረግ ይልቅ መጀመሪያ ፓይለት ፕሮጀክት ወይ ደግሞ ይሄ ኤክስፕሎራቶሪ ስተዲ ዲዛይን በማድረግ የ15 ቀን ኦር የአንድ ወር ጊዜ በመውሰድ የፊልድ ጉዞ አደርጋለሁ። በቦታው ላይ የተወሰነ ዳታዎችን እንሰበስባለሁ። አስፈላጊ ሰዎችን ይጠየቃሉ፣ ወረቀቶችን ኮንሳልት እናደርጋለን። ከዛ በኋላ አናላይዝ እናደርጋለን። ኦር እንደው በቁጥር እንኳን በደንብ አደራጅተን ማየት ባያስፈልግ በርድስ አይቪው ይኖረናል። ከዛ በኋላ እንደ አዲስ ሜቶዶሎጂያችንን ቅድም እንዳልኩት የ3 ሚሊዮን 4 ሚሊዮን ብር ፕሮጀክቱን በአዲስ ዲዛይን እናደርጋለን ማለት ነው። ምን ከሰራን በኋላ ኤክስፕሎራቶሪ ስተዲ ዲዛይን ሰርተን ከጨረስን በኋላ ማለት ነው። ስለዚህ በአብዛኛው እንግዲህ እንደ ማንኛውም ዲዛይን የራሱ ጎንዮሽ ጉዳቶች ይኖሩታል፣ የራሱ ጥቅም አለው። ግን ከጥቅም አኳያ ቅድም የጠቀስኩት ነው። በጣም በእጅግ በአጭር ጊዜ ውስጥ ሊያልቅ የሚችል የስተዲ ዲዛይን ነው። በእይታ ኦብዘርቭ በማድረግ ሪፍረንሶችን፣ መጽሐፍቶችን ኦር ኢንተርኔትን ራሱ ጉግል በማድረግ የተወሰነ ጊዜ ወስደን ዳታ በመሰብሰብ የምናሳካው ስራ ነው የሚሆነውና በጣም በአጭር ጊዜ ውስጥ የሚሳካ እና ጥሩ አይዲያ ሊሰጥ የሚችል የስተዲ ዲዛይን ነው በብዛት። በተጓዳኝ ደግሞ ያው የራሱ ድክመት ይኖርበታል። ለምሳሌ የመጨረሻ ውሳኔ ማሳለፍ አንችልም። ኤክስፕሎራቶሪ ስተዲ ዲዛይን ተጠቅመን በምናገኘው ውጤት የመጨረሻ የፖሊሲ ውሳኔ ሊሆንልን አይችልም። በጣም ከባድ ነው። ምክንያቱም በቂ የሆነ ናሙና መውሰድ ያስፈልጋል። ውሳኔ ለመወሰን በቂ የሆነ ናሙና፣ በስነ ስርዓት የተደራጀ ዳታ፣ በቂ የሆነ ጊዜ ወስደን በቂ በጀት መድበን መሆን ስላለበት ይሄ የራሱ ድሮባክ ነው ማለት ነውና እንግዲህ
የኤክስፕሎራቶሪ ታይፕ ኦፍ ስተዲ ዲዛይን ኢትዮጵያ ውስጥ በብዛት እንጠቀማለን። በኢትዮጵያም ብቻ ሳይሆን በዓለም አቀፍ ዙሪያም በተለይ ሚዲያ ላይ የምናያቸው የተለያዩ ሚዲያ በምርጫ ጊዜ ይሄ ኢንተርኔት ጉግል ስታደርጉ ራሱ ሰርቬይ ላይ ለመሳተፍ ፍላጎት አለ ወይ የለም ወይ የሚል እኮ ይመጣል ድንገትና በእንደዚህ አይነት ሁኔታዎች በአጭር ኦንላይን ብዙ ጊዜ የሚሰራ ስራ ነው። በጣም በአጭር ጊዜ ወዲያው ጋር ዳታዎችን ኢንተር አድርገን የመጨረሻ ውሳኔ እንኳን ባይሆን የሆነ ኢንሳይትፉል መረጃ ማግኘት እንችላለን ማለት ነውና በጣም ጠቃሚ ነው ማለት እንችላለን። ምናልባት ከሌሎቹ ዲዛይኖች አኳያ ይሄኛው በስፋት በእኛ ሀገር ላይ አፕላይ ይደረጋል የሚለው አጠያያቂ ሆኖ ግን በጣም አስፈላጊ የጥናት ዘዴ ነው ማለት ይቻላል እና በዚህ ቪዲዮ እንግዲህ ይህንን ያልካልኩኝ በሚቀጥሉት ቪዲዮዎች ላይ የዲስክሪፕቲቭ ታይፕ ኦፍ ስተዲ ዲዛይን የምንላቸው አሉ። በብዛት ኬዝ ሪፖርት ኦር ኬዝ ሲሪስ የምንላቸው አሉ። ኢኮሎጂካል ስተዲስ የምንላቸው አሉ እና በብዛት ከሁሉ በላይ ደግሞ በጣም በኢትዮጵያ ውስጥ የሚታወቀው የዲዛይን አይነት ክሮስ-ሴክሽናል ስተዲ ዲዛይን የምንለው ነው እና እነዛን በሚቀጥለው ቪዲዮዎች በስፋት እንሄድባቸዋለን። በአጠቃላይ አንድም ምርምር ለመስራት ዲዛይን ላይ በጣም ቁጭ ብለን ጊዜ ወስደን ካላሰብንበትና ያንን በወረቀት አስፍረን አስተችተን ድጋሚ በተደጋጋሚ አስበን ካላወጣን ወደ ምርምር ስራ መሄድ በጣም አስቸጋሪ ከመሆኑ አኳያ የዲዛይን ጉዳይ ትልቅ ትኩረት ሰጥታችሁ ወርሰተን ልንሰራው የሚገባ ጉዳይ ነው ብዬ ነው የማምነው። ስለዚህ በዚህ ቪዲዮ በዚሁ እሰናበታለሁኝ። ቻናላችንን ሰብስክራይብ፣ ላይክ ኦር ኮመንት እና ሼርን በማድረግ ትተባበራላችሁ። ቀጣይ ቪዲዮዎች እስከመመለስ ድረስ አመሰግናለሁ። Hello viewers, in this video we'll try to see the different types of study designs. As you know, in any kinds of research, designing the study in a certain and a specific type of protocol is one of the most crucial parts of executing the research process. And by design, we mean this is the process that guides the researcher or the researchers on how to collect, analyze, and interpret different kinds of observations. By observation, we have already seen it's a very important part in scientific studies. And then this study design would help us lay out the general plan about what we will do to answer the research questions. Not only that, study designs would also help us guide the researchers at various stages of the research, okay? So, unless we do the research design, we will not be able to know where to go and from where to go. And by design, generally speaking, we do have two types of designs. The first component of study design is non-interventionist approach, or what you call the non-intervention one. This is simply, it is an observational one. It's an observational study design that studies in which the researcher would be not allowed to intervene at any point in time, and the researcher would simply stay away from intervention and analyze the researchable objects or the situations and see the outcomes. Okay? However, in the second type of study design, which is called generally the interventionist approach or intervention study, in here the researcher would manipulate the objects or the independent variables which we have described in our previous sessions, and by manipulating the independent variables would go for the dependent variables.
Okay? In this one, some sort of intervention is in place in the case of the interventionist approach. Okay? In general, whether it is interventionist or whether non-intervention study designs can generally be classified as exploratory, the first one. Okay? The second one, descriptive, and the third type, analytical. Three types, generally, broad categories: exploratory, descriptive, and analytical types of research. In this video, we would focus on the exploratory types of research. Okay? We will describe in the subsequent videos on the descriptive and analytical researches. In the exploratory types of research, this is to mean, as the name indicates, it implies merely just exploring the research questions and just not doing, or it's not intended to do, a final and conclusive solution to some research questions. So as I've said, as the name indicates, it's exploring of different approach or different issues which are used when the researcher themselves, or when the researcher himself or respondents themselves do not know all about the alternatives, when the issue is actually a new one normally. Okay?